ورجع. ያልተሰማጉት ዘንድሮ የማይሰማጉት የለም። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? በአብርሽ በሩታ እንዲሁም ደግሞ በሃይሚ በኤፍሬም ስም በጣም ብዙ ቻናሎች ተከፍተዋል። እሱም ብቻ አይደለም፣ በማርቆስ እንዲሁም ደግሞ በሄለን በማርኬ ማለት ነው። በእነሱም ስም በጣም ብዙ ቻናሎች ተከፍተዋል። ችግር የለም ይከፈቱ። እሱም ብቻ አይደለም፣ በጣም ያስገረመኝ እና የደነቀኝ ነገር ደግሞ ምንድን ነው፣ እውነቴን ነው የምላችሁ፣ በጣም ነው ሰው የሚሰራውን አጥቷል። ወይም ደግሞ የማዳም ቅመሞች እውነትን ብር ተርፏቸዋል ማለት ነው። ቲክቶክ መንደር ብትገቡ ፕሮፋይላቸውን የእነሱን ፎቶ በሙሉ እያደረጉ እዚህ ጋር በተቻለ መጠን ላስገባላችሁ እችላለሁ። በእነሱ ስም በጣም በርካታ አካውንት ከመከፈቱ ባሻገር በጣም ልታዳምጡኝ እና ጥንቃቄ ልታደርጉበት የሚገባ ነገር ነው የምነግራችሁ። ሰምታችሁ ደግሞ ሼር ላይክ ማድረጋችሁንም እንዳትረሱ ማለት ነው። ይቅርታ እንግዲህ እኔ ጋ እንደ ኢትዮጵያ ዝም ባለ ለሚያስቸገረኝ ቢምቢ ነው እንዲህ እና እንዲህ የሚያስደርገኝ ማለት ነው። ቪዲዮ ላይ ታችሁ ከሆነ ብዙ ጊዜ እና ምን መሰላችሁ ቤተሰቦች፣ ልንገራችሁ በጣም በርካታ ልጆች ቲክቶክ ላይ ግሩፕ ፈጥረው በተለያየ እንግዲህ አላውቅም፣ እኛ ያየነው ቲክቶክ ላይ ያለው ነው። ምናልባት በውስጥ በዋትሳፕ በቴሌግራም በኢሞ በተለያዩ ነገሮች ግሩፕ ከፍተው እንደዚህ አይነት ስራ ሊሰሩ ይችላሉ ብዬ አምናለሁ በአሁኑ ሰዓት በቃ። ምክንያቱም ቲክቶክ ላይ ወጥተው እንግዲህ አብርሽ፣ ሩታ፣ ሃይሚ፣ ኤፍሬም አያውቁም። እንዲሁም ደግሞ ማርቆስ፣ ማርኬ እና ሄለን እንኳን በእነሱ እንኳን አይደለም ግን በሁለቱ በሩታ እና በአብርሽ ስም ማለት ነው እርዳታ ለማድረግ ግሩፕ ከፍተዋል። ይህንን ግሩፕ እንግዲህ አስቡት፣ ሩታ ራበኝ፣ ቸግሮኛል፣ ስራ የለኝም፣ ብር የለኝም ብላ ያለችው ታሪክ የለም። አብርሃም ስራ አጥቻለሁ ብር የለኝም እርዱኝ፣ እርቦኛል፣ ጠምቶኛል፣ በርዶኛል ያለበት ቦታ አንድም የለም። ራሳቸው ሁለቱ የራሳቸውን ላይፍ ከመስራት ውጭ ማለት ነው። ሲቀጥል ደግሞ ሌላው ሃይሚም ኤፍሬምም እነሱ ምንም ስለ ችግር ያወሩት ነገር የለም። እግዚአብሔር የተመሰገነ ይሁን፣ ጥሩ ላይ ነው የሚኖሩት እንደምናያቸው ማለት ነው። ታዲያ እናንተ ምን ቤት ናችሁና ነው አሁን ለነሱ እዚህ ማዳም ቤት ሆነሽ አንቻው እንደፋ ቀና እያልሽ 24 ሰዓት ያለ እረፍት እየሰራሽ ለነሱ እርዳታ ልታሰባስቢ የተነሳችሁት ማለት ነው? እንደው ግን እውነት ማሰባችሁ የለም ልበል? ስንት የተራበ ህፃናት አለ፣ ስንት ማለት ነው። እርቦናል፣ ጠምቶናል። ትምህርት ቤት ስንሄድ አንዱ የለበሰውን እሱ ሲወጣ እሱ አውልቆ እንደገና የእሱን ልብስ ለብሰን ነው የምንገባው እያሉ በጣም ብዙ ልጆች ሲናገሯቸው በጣም ነው ያሳዘኑኝ። በእውነት ነው የምላችሁ፣ ትምህርት ቤት አትገቡም እስከ መባል ድረስ ደርሰናል። ምክንያቱም የምንለብሰው ልብስ ንጹህ አይደለም፣ አንድ ብቻ ስለሆነ ደብተራችን መያዣ ከማጣታችን የተነሳ በእጃችን ስንይዘው ላብ በላብ እየሆነ እየተቀደደብን መማር አልቻልንም። ከትምህርት ቤት ስንመጣ ምን በላው የለም፣ እናታችን አይን አይናችንን ታያለች፣ እኛን እያየች ታለቅሳለች እያሉ ልጆች ሲያለቅሱ አይቼ በእውነት ለመናገር እኔ ምግብ በምበላ ሰዓት እነሱ ናቸው የሚመጡት ማለት ነው። ስለዚህ እንደነዚህ አይነት በጣም ብዙ ምስኪኖች አሉ ለማለት ፈልጌ ነው እንጂ እነዚህ የሚሰሩ ልጆች ቸገረን ብለው ያላሉ ልጆችን ዛሬ ብር አሰባስባችሁ እዚህ ጋር እንርዳ ብትሉ እንደው ለጽድቅ ነው ለኩነን የሚሆንላችሁ። መልካም ማድረግ ከቻላችሁ እንደነዚህ አይነት ቦታ ላይ ብታደርጉ ለእናንተም እጅግ በጣም በጣም ትልቅ ነገር ታገኙበት፣ በረከትም ታገኙበታላችሁ፣ የህሊና እረፍትም ታገኙበታላችሁ ማለት ነው። እና ለምንድን ነው ግን እንደው አንዳንድ ጊዜ አሁን እነዚህ ልጆችስ ይሄንን ነገር ቢሰሙ፣ አብርሽ ሩታ ይሄንን ነገር ቢሰሙ ምን ይላሉ? ማለት በስማቸው እንደዚህ አይነት ነገር ሲደረግ ደስ ላይላቸው ይችላል። እና ሰው ያለ ሰው ፍቃድ በሰው ስም ነው ወይስ እንደዚህ አይነት ደግሞ የማጭበርበር ስራ? በጣም ጥንቃቄ ያስፈልጋል። በነገራችን በጣም በጣም ጥንቃቄ አድርጉ። ታውቃላችሁ፣ በእርዳታ ስም በቤተ ክርስቲያን ስም እናሰባስብ ተብሎ አንድ ሰሞን ዩቱብ ላይ በተጀመረ ስራ ብዙ ብዙ ጉድ እንደወጣ አይተናል። ስለዚህ እህቶቼ ብር ዝም ብላችሁ አሰባስባችሁ ሰጥታችሁ እንደገና ደግሞ እከሌ ብሬን ወሰደው ይለሽ እያለቀሽ አዳሜ እንዳትመጭ ማለት ነው። በእውነቴን ነው የምላችሁ፣ እንደዚህ የሚያነቃቀሱ ልጆችን እንደውም አካውንታቸውን ይዞ ማዘጋት ነው፣ ሌላ ነገር የለም። የሰው ሰው የሚያጠፉ በራሳቸው ፈቃድ ተነሳስተው በራሳቸው እንደገና ደግሞ የሰው ሰው ለማጥፋት እንደዚህ አይነት ነገር በጣም ያስጠላል። ጎበዝ ከሆናችሁ እንዳልኳችሁ እጅግ በጣም የተፈናቀሉ ብዙ ልጆች በደብረ ብርሃን ብትሄዱ በካምፕ ውስጥ ያሉ ስንትና ስንት ናቸው። ወጣቶችን ትታችኋቸው ህፃናቶቹ፣ አዛውንቶቹ በእውነት ልብ ይነካሉ። ስለዚህ እነሱን ለምን አትረዱ? ለእነሱ ለምን አታወጡም? እንደዚህ አይነት መልካም ስራ መልካም ልብ ካላችሁ እንደዚህ አይነት ነገር ላይ ለምን አትረባረቡ? በትክክል ወስዶ እዛ የሚሰጥላችሁ ሰው ኢትዮጵያ አይጠፋም።
ለእንደዚህ አይነት ነገር እግዚአብሔር ይመስገን ብዙ ሞልቷል። በጎ አድራጎት ላይ ያ አሉ እነ ፍሬዳግ ያሉ ደብራን ለመውሰድ እንዲሁም ደግሞ የተለያየ ቦታ ላይ ለመሄድ አካባቢው ጥሩ ከሆነ የሚሄዱ በጣም ብዙ አሉ። ስለዚህ ለእነሱ ለምን አትልኩም? እዚህ ቁጭ ብላችሁ ዝም ብላችሁ ያለው ሰው ላይ እንርዳ ብላችሁ የምታፈረግዱት ምድር አሽረጋች ማለት ነው። አያበሻ አያበሻ። ይህ እኛ እኮ እንደው ግን በእውነት በቃ አጨብጫቢዎች አጨብጫቢዎች ነን። ለተቸገረ አንደርስ ያለው ላይ ግን ላለው ካለው ጋር ማጨብጨ ማሸርገት ስንወድ በጣም ነው የሚገርመው። እና አብርሽ፣ ሩታ፣ ሄይሚ፣ ኤፍሪ፣ ማርቆስ፣ ሄይለን ይህን ጉዳችሁን ሰምታችሁን በእናንተ ስም የሚሰራውን ስራ በእውነት ይህስ ብር ተሰባስቦ እናንተ ጋር የሚደርስ ነውን? ነውስ ወይስ የእናንተ ስም ለማጥፋት ነው? እውነት ለመናገር እነዚህ ልጆች ስማቸውን እኮ እያጠፋችሁባቸው ነው ያላችሁት። በኋላ ላይ ይህንን ነገር ሰምተው ግን እናንተ እንዳትዋረዱ። ምክንያቱም እነዚህ ልጆች ምናልባት ቢሰጣቸው ይህንን ብር አዋጥተው ባለፈው የተራቡ ልጆችን መንገድ ላይ ያሉ ልጆችን ሲያበሉ አይተናል። ለበዓል ጊዜ እንደዛ ሊያደርጉ ይችላሉ፣ አናውቅም። ነገር ግን ይህ ነገር ለአብርሽና ለሩታ ብር እናሰባስብ ተብሎ የሚባለው ነገር አይደብርም? አይደብርም ወይ? ለዛውም ደግሞ በግሩፕ ለዛውም ደግሞ ሚዲያ ላይ ምን ምንኛ ምንን በተመለከተ አብርሽ ለሩታ ማድረግ ማድረግ ይፈልጉ አቅቶታል። ታውቃላችሁ ይህን ችግር ተቸግረዋል፣ አጥተዋል፣ ተርበዋል፣ ተጠምተዋል፣ ተራቁተዋል። እንዴ ምን ሆናችሁ ነው? ቆይ እኔ እህቶቼ ማለት ይህን አሁን እየተቃወምኩ አይደለም ለእነሱ መሰጠቱን፣ ግን ትክክል እነሱ ጋር ይደርሳሉ። ሲጀመርስ ደግሞ እነዚህ ልጆች ምን ቸገራቸውና ነው እርዳታ የሚባለው? እንዴ ስንት የሚረዳ ያለ በቅይምታን በኩል ካሰባችሁት ማለት ነው። ስንት የሚራብ አለ፣ ቅድም እንደነገርኳችሁ ስንት የተራቆት አለ። ራበኝ እባክህ እባክህ አንድ እንጀራ ግዛልኝ እያሉ የለመኑን አባት አላያችሁም? ባላደራው ላይ በየመንገዱ በጣም የሚጽፉት ህጻናቶች ከአንደበታችሁ እንደ ግጥም አድርገው ነው የሚጽፉት። ያ ነገር ግን እኮ አይምሯቸው ውስጥ ተቀርጾ ያለ ነው። ታውቃላችሁ ይህንን እነሱ ላይ እንደርስላቸው። በእውነት ቤተ ክርስቲያን እኮ ኦርቶዶክሳውያን ከሆናችሁ ይህንን ነገር የምታደርጉት ቤተ ክርስቲያን ተዘግታ እኮ ዛሬ በሰንበት እንኳን አንድ ሻማ ሳይበራባት አንድም ውዳሴ ማርያም ሳይደርስበት የሚውል ቤተክርስቲያን በጣም ብዙ አለ። ካሰባችሁ ይህንን ነገር እንደዛ አታደርጉ። ዛሬ ላለው ሰርቶ ለሚያገኝ ሰዎች ላይ ለእነሱ ላይ እንርዳ እያለ እኔ በጣም ነው የሚገርመኝ። በጣም እጅ እግራቸው አተው እኮ በዛ በአንድ እግራቸው እየሰሩ የሚኖሩ አሉ። እነሱን ልቃ እንረዳ። ጤናቸውን አተው በየሆስፒታል የተኙ አሉ፣ እርዱን የሚሉ ውጭ ሀገር ሆነሽ ከሆነ እስኪ በየሆስፒታሉ ሂዱ፣ ሳሪን ጠይቋት። በየሆስፒታል ሂዱ እስኪ። የሚጠይቃቸው አስታዋሽ አተው እኮ ብዙ በጣም ብዙዎች የሚያለቅሱ አሉ። በእውነት ምግብ አተው የምግብ አይኑን ያጡ አሉ፣ እዚህ እንኳን ማለት ነው። ስለዚህ እንደዚህ አይነት ማጭበርበራችሁን ትታችሁ፣ ይህ እንደዚህ ማለቅለቃችሁን ትታችሁ እንደ ሰው የሆናችሁ እያሰባችሁ ብትሰሩ ጥሩ ነው ብዬ አስባለሁ። ካዋጣችሁ ለእንደዚህ አይነት ቦታ አዋጡ እንጂ ሰርቶ ለሚያገኝ ሰው ማዋጣት ማለት ሲጀመርስ ደግሞ እነሱ ይህንን ነገር የት ያውቁና ቢያውቁስ ነገሩ ፈቃደኛ ይሆናሉ ብላችሁ ታምናላችሁ? አይሆንም። ይሄ በጣም ሌላ ሌብነት ነው። ሌብነት እያሰባሰባችሁ በእነሱ ስም እናንተ የራሳችሁን እንትን ሆዳችሁ ልትሞሉ፣ እንደዚያ ነገር ያስጠላል። ለማንኛውም በጣም ተናድጄ ነው የሰራሁት። ትናንትና እንደውም ጓደኛዬ ናት በውስጥ ልካለኝ፣ ያረ ጉድ ይሁ ብላ ስትልክልኝ፣ እንዲ ይህ ነገር ምን እየሆነ ነው ብዬ ጊዜ አጥቼ ነው ወደ ያልሰራት፣ በዛ ኔትወርክ ስለሚያስቸግረኝ ነው። ይህንን ነገር ግን ሁላችሁ ምን ትላላችሁ? ተቃውሞ ነው ወይስ? እኔ አሁን የተሰማኝን ስሜት ነው የምናገረው። በጣም ብዙ ነገር ነው። እንደዚ አይነት ሌብነት ያስጠላል። እንዳልኳችሁ በጣም ከኋላ የዘረዘርኳቸው አሉ። ለእነሱ ብታደርጉ የተሻለ ነው፣ በአስተማማኝ ቦታ ማለት ነው። በአሁኑ ሰዓት ሲጀመር ራሱ ብር አሰባስበው ለዛ ለተሰበሰበበት ቦታ ላይ የሚደርስበትም አጋጣሚ የማይደርስበትም ነገር አለ። ይሄ ነገርም ስላለ ሁላችሁም ራሳችሁን ጠብቁ ለማለት እወዳለሁ። ተመልካቾቼ ሰላም ሁኑልኝ በያላችሁበት። ካጠፋው ግን በጣም ይቅርታ አድርጉልኝ፣ በእውነት ይቅርታ አድርጉልኝ ካጠፋው። እኔ አብርሽን፣ ሩታ፣ ሁላችሁም በዛ ሰፈር ያሉ ልጆች በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ምክንያቱም እጅግ በጣም የሚያስቀኑ ጥሩ ቤተሰብ ያሳደጋቸው ልጆች ናቸው እና እነሱን መቃወሚ አይደለም። እነ ፍቅርም ብትሆን እራሷን የቻለች ፍቅር የሆነች ልጅ ናት እና ከእነሱ ጋር ምንም ጸብ የለኝም። ግን እዚህ ጋር ሆናችሁ በእነሱ ስም ላይ የምትነግዱ ነጋዴዎች ለእናንተ ነው ማለት ነው። ተመልካቾች ሰላም ሁኑልኝ።